የሚገባ ገለል ሊበል ኢትዮጵያን ነካካለሁ፣ መላካለሁ፣ ጎረብጠቃታለሁ። ያገሙ ዛሬ ስራ ላይ ይስጠው፣ ያገሙ ስራ ይስጠው፣ ያገሙ በየድንበሩ ስራ ይስጠው። ክቡር አብዱልፈታህ ዩሱፍ የአዲስ አበባ ንግድ ቢሮ ኃላፊ ከኛ ጋር ይገኛሉ። እሳቸውን ወደ መድረክ ጋብዝና እስኪ በመቀደኒያ የተሰማቸው ስሜትና እንዲሁም ደግሞ አረፋን ከእነዚህ ወገኖቻችን ጋር በማክበራቸው የተሰማቸው ስሜት ይገልጹልናል። ወደ መድረክ ጋብዛለሁ። አንዱ በጣም ቀጭን ነው እና ግን ጉርሻ ማሻአላ እና ሲተር42ኛው የኢድ አልአድሃ አረፋ በዓል በሰላም አደረሳችሁ። ዒድኩም ሙባረክ። ተቀበለላሁ ሚና ወሚንኩም ሷሊሐል አዕማል። እንግዲህ ዛሬ በመቄዶንያ ቅጥር ግቢ ውስጥ የተገኘንበት ምክንያት ከመቄዶንያ የአረጋውያን እና የህሙማን መርጃ ማዕከል ውስጥ የአረፋ በዓልን ደስ እንዲላችሁ እኛም ደስ እያለን ከእናንተ ጋር እያሳለፍን እንገኛለን። ምናልባት የዛሬው መርሃችን እንደተለመደው አናስ ሊናስ ሰው ለሰው እንዲሁም እርሐሙ መን ፊል አርድ የርሐሙኩም መን ፊስ ሰማ ለመሬት ላሉ ሰዎች እዘኑ ከሰማይ ይታዘንላችኋል ነው። መልካም ኢንሻአላህ። ዛሬ ወደ ቀጣይ ፕሮግራማችን ደግሞ እንሄዳለን። ከዛ በፊት ምናልባት የዚህ የምሳ ፕሮግራም በአማረ መልኩ ወደ እናንተ እንዲቀርብ ሲያግዙን ለነበሩ ምስጋና ማቅረብ ፈልጋለሁ። ወይዘሮ ዛህራ መሐመድ የአዲስ አበባ ነጋዴዎች ፕሬዚዳንት፣ እንዲሁም ደግሞ ሻፊ መሐመድ፣ ፈዓድ መሐመድ፣ ሲሃም ሊዲያ እና ጓደኞቿ ሪሃና፣ ሳሚያ ጀማል፣ ዛህራ አህመድ፣ ዶክተር ያስሚን እና አቡበክርን ከልብ እናመሰግናለን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። መርሐባ። ወደ ቀጣይ ፕሮግራማችን እንሄዳለን። ክቡር አብዱልፈታህ ዩሱፍ የአዲስ አበባ ንግድ ቢሮ ኃላፊ ከኛ ጋር ይገኛሉ። እሳቸውን ወደ መድረክ ጋብዝና እስኪ በመቄዶንያ የተሰማቸውን ስሜትና እንዲሁም ደግሞ አረፋን ከእነዚህ ወገኖቻችን ጋር በማክበራቸው የተሰማቸውን ስሜት ይገልጹልናል። ወደ መድረክ ጋብዛለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢድ ሙባረክ። የተከበራችሁ በየደረጃው ያላችሁ የስራ ኃላፊዎች፣ ክቡር ዶክተር ቢንያም በለጠ የመቄዶንያ መስራች፣ ክብርት ወይዘሮ ዛህራ መሐመድ የአዲስ አበባ ነጋዴዎች ፎረም ፕሬዚዳንት፣ በዛሬው ዕለት ይህንን በዓል ለማክበር ከእናንተ ጋር ለማክበር
እድሉን በማግኘታችን በራሴና በንግድ ቢሮ እንዲሁም በንግዱ ማህበረሰብ ስም የተሰማኝ ላቅ ያለ ደስታ በዚህ አጋጣሚ ለመግለጽ ፈልጋለሁ። በዓል የደስታ ቀን ነው። ቤተሰብ ምንዘይርበት እለት ነው። ስለዚህ እኛም በዓል ስናከብር የንግዱ ማህበረሰብ በተለይም እንደዚህ አይነት በጎ ስራ ለመስራት ከፍተኛ ፍላጎት ካላቸው የንግዱ ማህበረሰብ አመራሮች ጋር በመተባበር በዛሬው ዕለት ኢድ አል አድሃ በዓል ከእናንተ ጋር ለማክበር እዚሁ መጥተናል። የሰው ልጅ እርስ በርስ ከተረዳዳ የትኛው እምነት የትኛው ሃይማኖት እርስ በርስ መረዳዳትን ያለው ለሌለው ማካፈልን የአቅም ለሌለው አቅም ያለው መተጋገዝን የሚሰብክ ሃይማኖት ነው በኢትዮጵያ ውስጥ ያሉ አብዛ ሁሉም እምነቶች። ስለዚህ በዛሬው ዕለትም ይህንን በዓል ስናከብር መቀሌና ላይ ያሉ እህቶቻችን ወንድሞቻችን አባቶቻችን ጋር ሆነን በጋራ ሆነን ማክበር መቻል አለብን ብለን ነው የመጣ ነው። ሁሉም የህብረተሰብ ክፍል እርስ በርስ መረዳት አለብን፣ መተጋገፍ አለብን፣ ያለችንን ማካፈል መቻል አለብን የሚል እምነት ይዘን መስራት ከቻልን እዚህ መቀሌና ውስጥ ያሉትን አይደለም ከተማችን ውስጥ ያሉትን አቅመ ደካሞች፣ ድሆች ከተማችን ብቻ አይደለም በአገራችን ያሉ ችግርተኞችን መርዳት የምንችልበት አቅም አለን ማለት ነው። ስለዚህ ዋናው ሰው መሆናችንን አውቀን ለሰው ማሰብ መቻል ይኖርብናል። እርስ በርስ መተሳሰብ ከቻልን ማንቀርፈው ችግር የለም። በሀገራችን የተደቀነ በጣም በርካታ ችግሮች አሉ። እነዚህን ችግሮች እርስ በርስ መተሳሰብ፣ መተዛዘን፣ መደጋገፍ እና ሀገራችን ለምታቀርበው ጥሪ ምላሽ ለመስጠት ዝግጁ ከሆንን ማንሻገረው ችግር አይኖርም ማለት ነው። ሁሉንም ችግሮቻችን ማሻገር እንችላለን። ስለዚህ በዛሬ ዕለት ያየነው በጣም ብዙ ነገር አይተናል። ዛሬ ብቻ ከእናንተ ጋር በዓሉን አክብረን የምንሄድ ሳይሆን በየጊዜው መተን ያላችሁበትን ሁኔታ የምናይበት እንደዚሁም በዓሉን ይሄን በዓል ብቻ ሳይሆን የሙስሊሙ የክርስቲያኑ በዓል በየጊዜው እየመጣን በጋራ የምናከብር መሆኑን በዚህ አጋጣሚ ቃል ልገባላችሁ ፈልጋለሁ። የእኛ ብቻ አይደለም፣ ሁሉም ተቋማት፣ ሁሉም የህብረተሰብ ክፍል ዛሬ አቅም ያለው ሊሆን ይችላል። ነገ ምንም ሊሆን እንደሚችል አይታወቅም። ዛሬ ሙሉ አካል ሊኖረው ይችላል። ነገ ምን ሊያጋጥም እንደሚችል አይታወቅም። ምንም ነገር ሊያጋጥም ላያጋጥም ቢችል እንኳን ሰው በመሆን ብቻ ሰውን መርዳት በሰማይ ቤት ያጸድቃል፣ የመንፈስም እርካታ ይሰጣል። ስለዚህ ሁሉም የህብረተሰብ ክፍል በየጊዜው እንደዚህ አይነት ቦታዎችን መጥቶ የቻለውን ያህል ድጋፍ እንዲያደርግ አቅም እንኳን ካሌለው መጥቶ አይዟችሁ ከጎናችሁ ነን ብሎ እንዲያበረታታ በዚህ አጋጣሚ ጥሪ ለማቅረብ ፈልጋለሁ። ከኔ ጋር እኔ ብቻ አይደለም የመጣሁት፣ የተቋማችን የንግድ ቢሮ አመራሮች፣ መላው ሰራተኞች እዚህ ድረስ መጥተዋል። እዚህ መድረክ ከመግባታችን በፊት ጉብኝት አድርገናል። በደንብ የሚያስጎበኙ አካላት ነበሩ። በዚህ አጋጣሚ ምስጋና ለማቅረብ ፈልጋለሁ። አሳይተውናል፣ ዞረን አይተናል። ካየነው ከምንሰማው በላይ ነው ምን አይነት ተቋም እንደሆነ ለመረዳት የቻለው ማለት ነው። ስለዚህ ይህንን ካየን በኋላ እስካሁን ድረስ ባለመድረጋችን ተቆጭተናል። ዛሬም ያደረግናት እጅግ አንሳን የታየች። ስለዚህ ከዚህ በላይ ድጋፍ ለማድረግ በእኛ አቅም ብቻ ሳይሆን ሌሎችንም ጭምር አስተባብረን አስፈላጊውን ድጋፍ በማድረግ እናንተም ምንም ሳይቸግራችሁ እውነትም ወገን ከጀርባ ያለ ከጎን ያለ ብላችሁ እንድታስቡ ለማድረግ የቻለውን ሁሉ ጥረት የምናደርግ መሆኑን በዚህ አጋጣሚ ለመግለጽ እፈልጋለሁ። እጅግ አድርጌ አመሰግናለሁ። አላሁ አክበር፣ አላሁ አክበር። ክቡር አብዱልፈታህን ከልብ ነው የምናመሰግነው። ቆንጆ መልእክት ነው እንግዲህ ያስተላለፉልን ማለት ነው። እንግዲህ የምሳ ሰዓታችንም እየሄደ ስለነበረ ሰዓቱ ደርሷል። ወደ ምሳ ሰዓት ነው የምንሄደው። ከዛ በፊት እንግዲህ መቄዶንያ ይህን ትልቅ ስራ እየሰራ የሚገኘው በመቄዶንያ የአረጋውያንና ህሙማን መርጃ ውስጥ ላይ 8161
ብለን ኦኬ በማለት የሜቄዶንያ አባል መሆን እንችላለን። እዚሁ ያላችሁ ሰዎች 8161 ብለን ኦኬ በል አባል መሆን እንችላለን ካሁኑ ማለት ነው። እንዲሁም እኛ ብቻ ሳንሆን ሌላም ጓደኞቻችንን የዚህ እድል ተቋዳሽ እንዲሆኑ እድሉም ማመቻቸት ይኖርብናል ማለት ነው ኢንሻአላህ። እንዲሁም ደግሞ ምናልባት መንገድ ላይ ያሉ ጎዳና ላይ ተዳዳሪዎችን አረጋውያን ካሉ እነሱን ደግሞ ጥቆማ ማድረግ 8131 ደውለን የጥሪ ማዕከሉን ማግኘት እንችላለን። አሁን ቀጥታ ወደ ምሳ ፕሮግራማችን ነው የምንሄደው ማለት ነው። የምሳ ስነስርዓት ፕሮግራማችን ይቀጥላል። ክቡር አብዱልፈታህ ዩሱፍን እንግዲህ ከዚህ ድረስ መጥቶ ከኛ ጋር የአረፋ በዓልን እያሳለፈው ስለነበር ከልብ እናመሰግናለን። ካለባቸው ኃላፊነትን ጭምር ያላቸውን ሰዓት ተጠቅመው እኛ ጋር የነበሩት እና ምሳቸውን በክብር ዳግም እንሸኛለን ማለት ነው። አንድ ጊዜ ሞራል፣ አላሁ አክበር፣ ሞራል ገ ያደረጉልን የነበሩትንም ደግሞ ድጋሜ እናመሰግናለን። ሻፊ መሐመድ ወግዞ ዛ መሐመድ እንግዲህ ታፋታላችሁ እዚህ ቦታ ላይ ትልቅ ተጽዕኖ የፈጠረች ለመቄዶንያ ብዙ ስራዎችን እየሰራች ያለች ናት። እሷን ከልብ እናመሰግናለን። ፉአድ መሐመድ፣ ሪሃና፣ ሳሚያ ጀማል፣ ሲሃም ሚዲያ እና ጓደኞቿ እንዲሁም ደግሞ ዛሃራ አህመድ፣ ዶክተር ያስሚን አቡበክርን ከልብ እናመሰግናለን። መልካም የምሳ ግብዣ ይሁንላችሁ። አንድ አባታችሁ ምሳውን አያቋርጥም አብሽሩ። መልካም ግብዣ ይሁንላችሁ። ታደሰ ገብረንጎስ ወደዚህ ወደ መድረክ ይመጡና ስለ መቄዶንያ አንዳንድ ነገር እያሉ ምሳችንን እንበላለን ማለት ነው። አንዱ በጣም ቀጭን ነውና ግን ጉርሻ ማሻአላ እና ሲተርቡበት ምን አሉ? ሲተርቡ አንተ በእጅ እየቆረስክ ባፈያኘክ ባይኖ ወረፋት ይዛል። ጤንነታችሁ የሚሟላት ስትሰሙ ሰምቶ ባለ ሀብታ ነው። ጤና ሀብቶች ጓርመሽታትን ለብዛት ምን በቃ ብቻ መብላት ብቻ ያስቀራል። በቃ የሰው ልጅ አፈር ነው። መቼ ተወልዶ መቼ እንደሚሞት አይታወቅም። እስካለን እቺ ጊዜያችንን ጥሩ ነገር አድርገን ማለፍ አለብን። ለአባቶች ማሳስበው ደግሞ ሁልጊዜ ሌኒንና
ቢንያምን በጸሎታቸው አድርሶ እነሱ ብቻ አይደለም ከነሱ በታች ያሉ ደግሞ በጣም ደከም ሰለቸኝ ሳይሉ ሲስተሮች አሉ። እንደምታዩቸው የሚኖራቶት ለምንድን ነው? የራሳቸውን ድርሻ ለመወጣት። ስለዚህ ቢንያምን እሌኒን በጸሎታችሁ እንዳትረሱ፣ በጸሎታችሁ እንዳትረሷቸው። እነዚህ ታዳጊዎች ይኸውላችሁ እያዳመጣችሁ ይኖረንም እነዚህ ታዳጊ ወጣቶች ወጣት ናቸው እኮ እድሜያቸውን እንዲበነግድ ሌላ ደግሞ እናንተ እገዛ በምታደርጉላቸው ሰዓት ያ የቀድሞ ዓላማቸውና የአስተሳሰብ 1.3 ሚሊዮን ድረስ ይጠይቃል። ይሄ ፎቅ በጅምር መድረት የለበትም። ለእነሱ ምን አገባኝ ድረስ መቶር የለብንም። አንድ በደንን 86 ቴክስት አድርጎ የሌላቸው ደገመኛ ደቀም ያላቸው በገንዘብ ሆን በምን ብቻ ገንዘብ ብቻ አይደለም አላጢ ግንበኛ አስተዋጽኦ ማለት ትችላላችሁ። ለእነና እሱ ቢላም ብቻ ሳይሆን ከበታች ያሉ አገልጋዮች አሉ። ሲሰል ምሩ አራቱ በቃ እንዲሩ አራቱ ሰዎች ደግሞ ልታበረታቱ ይገባል። ደግሜ ነግሬያቸዋለሁ፣ አልጋ የለም የአልጋ እጥረት አለ። ሁሉም ሰው አንዳንድ ነገር ቢያመጣ ፍራሽ ያለው ፍራሽ፣ ብድርስ ያለው ብድርስ፣ በአልባሳት መርዳት ትችላላችሁ። እዚህ ልብስ የለም ማለት አይደለም። ይኸው እድሜ ከእግዚአብሔር በታች እድሜ ለቢንያም እና ለእሌኒ ቦንዳዎች ይገባሉ። በገንፈተሳቢ አይቻለሁ። ገብቷል፣ ይሰጠናል።